እንደምን አላችሁ? እንኳን ለ2013 ዓመተ ምህረት አደረሳችሁ። ዛሬ አምስተኛው የሆነውን የመንፈስ ቅዱስ ፍሬ በእግዚአብሔር ቃል ላይ ተሰጠንን ቸርነት የሚለውን እንከፋፈላለን። ዛሬ ይህን ቃል ማቀርብላችሁ ሄኖክ ኮሪንጅ ካውንቲ ነኝ። እስቲ እግዚአብሔር ቃሉን እንዲሰጠን እንዲናገረን አብረን እንጸልያለን። የሰራዊት አምላክ ቅዱስ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። አባት ሆይ በመንፈስህ እያገለገልከን እያስተማርከን እየመራህን ስላለ ዛሬም ያልተወከን አባታችን በምሕረት ሁሌ ከኛ ጋር ያለ ወደ አንተ ያቀረብከን በፍቅር የሳብከን አንተ ነህና እግዚአብሔር ሆይ ምስልሰን ምስጋና ላንተ እናቀርባለን። ምስጋናን የሚሰዋ ያከብረኛል ማዳነንም ማሳይበት መንገድ በዛል ያልከ እግዚአብሔር ዛሬም እግዚአብሔር ሆይ በዚህ በአዲስ አመት ውስጥ በአገራችን 2013 ገብተን እግዚአብሔር ሆይ የዚህን አመት ደሞ አንተ አመታትን በቸርነት ታቀዳጃለ እንደሚል ቃል ይሄንንም አመት አባቶይ ቸርነት ከኛ ጋር እንዲሆን እርዳታ ከኛ ጋር እንዲሆን አጋዥነት እንዳይለየን የመንፈስ ቅዱስም ህብረት ከኛ እንዳይለየን እግዚአብሔር ሆይ ጸልያለን። ጌታ ሆይ ለወገኖቼ መከናወን እንዲሆን እግዚአብሔር ሆይ ወደ አንተ ይበልጥ መጠጋት እንዲሆን አንተን ማወቅ እንዲሆን ከፍ ማለት እንዲሆን እንጸልያለን። ዛሬም ጌታ ሆይ ደሞ ቃልን ስንሰማ ወደ እውነት ሁሉ የሚመራው መንፈስ ከኛ ጋር ሆኖ ያንተን የሆነ ነገር እንዲያሳየን ጨለማውን ከኛ ላይ እንዲገፍ መንገዱን እንዲያጠራልን ቅዱስ በሆነው ልጅ በኢየሱስ ክርስቶስም እንጸልያለን። ክብር ሁሉ በሰማይ በምድር ላንተ ይሁን አሜን። ወገኖቼ በገላትያ 5:22 እና 23 ላይ እግዚአብሔር ቃል እንደገለጸልን የመንፈስ ቅዱስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው ይለናል። እነዚህ ነገሮች በእግዚአብሔር መንፈስ በውስጣችን የተቀመጡ ፍሬዎች እንደሆኑ እንደሚገልጸው ቸርነትም አንዱ ከዚህ መሐከለ የተጠቀሰው ዋና ሐሳብ ዛሬ የምንነጋገርበት ራሱ መንፈስ ቅዱስ በእኛ ውስጥ አስቀምጦት እንደ እግዚአብሔር ስጦታ በውስጣችን ያለ መሆኑን እንድንገነዘብ ሁላችሁንም እንደገና ላሳስባችሁ ወዳለሁ። በመጀመሪያ ይሄንን ፍሬ በውስጣችን ያስቀመጠው እግዚአብሔር ራሱ ቸር ነው። የዳነውም በዚህ ቸርነቱ ነው። ከዚህ ሐሳብ ጋር የሚሄድ እግዚአብሔር ቃል አንድ ክፍል ከፍተን እንመልከት። ወደ ቲቶ ምዕራፍ 3 እግዚአብሔር ቃል ከቁጥር 3 ጀምሮ እንደዚህ ይላል። እኛ ደግሞ የማናስተውል ነበርንና የማንታዘዝ የምንስት ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ በክፋትና በመቀኝነት የምንኖር የምንጣላ እርስ በርሳችን የምንጠላላ ነበርን። ነገር ግን የመዳኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ሥራ አይደለም።
ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው። የእግዚአብሔር ስም የተባረከ ይሁን። ወገኖቼ መዳናችን ራሱ በእግዚአብሔር ቸርነት እንደሆነ ይህ ክፍል ይነግረናል። የእግዚአብሔር ቸርነት በመውደዱ በተገለጠ ጊዜ ይለናል። ክብር ለኢየሱስ ይሁን። ቸርነት እና መውደድ አብረው የተያያዙ እንደሆኑ እዚህ ጋር እንመለከታለን። እግዚአብሔር እርሱ ቸር የሆነ አምላክ መውደዱን የገለጸው ልጁን ኢየሱስ ክርስቶስን ለኛ አሳልፎ በመስጠቱ ነው። ይህ ቸርነቱ ባይሆን ኖሮ ወገኖቼ ቸርነቱ በዚህ በፍቅርና በመስጠቱ ባይገለጥ ዛሬ እኛ ስፍራችን የት እንደሆነ ሁላችሁም አምሯችሁ ውስጥ ጥግዜ ብታስቡት ምን ያህል አስከፊ እንደሆነ ታውቁታላችሁ። እግዚአብሔር ቸር ባይሆን ዛሬ ያለን ነገርም አይኖረንም። እግዚአብሔር ቸር ባይሆን ምሕረቱ ከኛ ጋር አይሆንም። እግዚአብሔር ቸር ባይሆን ወገኖቼ አንድ ሁሉ በርሱ ሆነ ተብሎ እንደተጻፈ አንዳች ነገር ከኛ የሆነ በጎነት ስለሌለ ምንም አናገኝም፣ ምንምም ባልነበረን ነበር። የእግዚአብሔር ቃል እንደገለጸልን የማናስተውል፣ የማንታዘዝ፣ የምንስት፣ ለልዩ ልዩ ተላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖረውን፣ የምንጠላላውን እግዚአብሔር ከልዩ ፍቅሩና ቸርነቱ የተነሳ ራሱን የልጁን ሕይወት ለሞት አሳልፎ ሰጥቶ ዛሬ በሕይወት ኖረን ኢየሱስን ከፍ ከፍ ልናረግ እንደዚህ ተሰብስበን የእግዚአብሔርን ቃል ልንሰማ በፊቱ ንጉሥ ፊት ቀርቦ እንደሚያጥን አምልኮ ልናቀርብ በፊቱ ቀርቦ ከሱ ለመስማት ከሱ በሚወጣው ቃል ሕይወታችንን ልንመራ እድል እግዚአብሔር ከዚህ ቸርነቱ የተነሳ ሰጥቶናል። ስሙ ለዘላለም እስከ ዘላለም የተባረከ ይሁን። ወገኖቼ የእግዚአብሔር ባህሪ ከሆነው ከዚህ ቸርነቱ እግዚአብሔር ሊያካፍለን መንፈሱን ሰጥቶ ይህንን ፍሬ ደግሞ በውስጣችን ሲያስቀምጥ እግዚአብሔር ከኛ ደግሞ የሚፈለግ ነገር እንዳለ ዛሬ ትንሽ አካፍላችኋለሁ። ቸርነት የሚለው ቃሉ ጥሬ ትርጉሙን ስንመለከተው ወደ እንግሊዝኛው ሲተረጎም kindness የሚለው የሚይዝ ነው። እንግዲህ ቃል በውስጡ ለጋስነትን፣ ስለሌላው ማሰብን፣ ሰውን ማቀፍን፣ ኢንክሉድ ማድረግን ያሳያል። ቸርነት በአጠቃላይ ፍቅርን በተግባር መግለጽ የሚለው ቃሉን ሊተረጉመው በደንብ ይችላል። ቅድም ባየነው የእግዚአብሔር ቃል የእግዚአብሔርን ቸርነት ፍጹም ለጋስነቱን ያለ መከልከል መስጠቱን አንዱ ልጁን ሰጥቶ ሕይወትን እንደሰጠን ተመልክተናል። በሌላ ክፍል ደግሞ እግዚአብሔር ቃል ሲናገር እግዚአብሔር መንፈሱን ስፍራ አይሰጥም ይላል በዮሐንስ ምዕራፍ 3 ቁጥር 34። እግዚአብሔር ሲሰጥ ሳይቆጥብ ሳይሳሳ በልግስና እንደሚሰጥ ይህም ክፍል ያሳየናል። ወገኖቼ እኛም ደግሞ እግዚአብሔርን እንድንመስል የተጠራን አንደኛው እግዚአብሔርን መምሰል የሚያሳየን በውስጣችን ያለውን ቸርነት የሚለውን ፍሬ በተግባር የምንገልጽበት ልግስናችን ነው። የእግዚአብሔር ቃል ወደ ቆላስያስ ሰዎች ምዕራፍ 3 ቁጥር 12 እስከ 14 ይሄንን ቸርነት እንድንለብሰው
ያዘናል። አነባዋለሁ። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምህረትን፣ ርኅራኄን፣ ቸርነትን፣ ትህትናን፣ የዋህነትን እና ትዕግስትን ልበሱ ይላል። ይህ የተገለጠው ቃል የሕይወታችን የአኗኗራችን ዘይቤ እንዲሆን ልክ ለብሰን ወደ ውጪ እንደምንወጣ እነዚህንም ደግሞ አትሪቢዩትስ ሁል ጊዜ እንድናሳያቸው በእኛ ላይ እንዲታዩ ከውጭ ሰው ሳያያቸው የሚታዩ እንዲሆኑ ከውስጥም ደግሞ እኛ ስለ ራሳችን ስንመለከት በእግዚአብሔር ፍሬ በእግዚአብሔር ስጦታ ወደ ውስጣችን ስናይ እነዚህ የእግዚአብሔር ስጦታዎች ሁሌ እንዳሉ ራሳችንን ቼክ እንድናረግበት የተሰጠ ትእዛዝ ነው። ቅዱሳን ይህንን ፍሬ እንዴት እየተገበር ነው? ሁላችንም ቢበዛም ቢያንስም በሶስት ነገሮች እግዚአብሔር ባርኮና እነዚህን ነገሮች ገጉጊ ብያቸዋለሁ። አንደኛው ገንዘብ ነው። ሁለተኛው ጉልበት ነው። ሶስተኛው ጊዜ ነው። ገጉጊ ወገኖቼ እግዚአብሔር በሰጠን በእነዚህ ነገሮች ምን ያህል ቸርነታችንን እያሳየንባቸው ነው? ምን ያህል እግዚአብሔርን ኪንግደም እያሰፋንባቸው ነው? ምን ያህል ለወገኖቻችን አጠገባችን ላሉት እግዚአብሔር ሊያሾልክብን ሊደርሳቸው ለፈለገበት ሰዎች ራሳችንን በእነዚህ ነገሮች ላይ ስንመለከት ምን ያህል ይህንን ፍሬ በስራ ላይ አውለናል ብለን እንድንመለከት እንድናስብ እጠይቃችኋለሁ። ወገኖቼ ይህ የተሰጠን ስጦታ ከሌሎች ራሳችንን ለመሰወር አጥር ሳይሆን ወደ ሌሎች መሄጃ ድልድይ ሆኖ እንድንገለገልበት የተሰጠን ስጦታ ነው። እግዚአብሔር ቃል በሐዋርያት ሥራ ምዕራፍ 10 ላይ ስለ ቆርኔሊዮስና ስለ ጴጥሮስ ስንመለከት ቆርኔሊዮስ እግዚአብሔርን የሚፈራ ሰው ስለነበረ እግዚአብሔር ጉብኝት በሱ ዘንድ መጥቶ ጴጥሮስን የእግዚአብሔር መልአክ ወደ ቆርኔሊዮስ ሲልከው ጴጥሮስ የተሰጠውን ስጦታ ይዞ ወደዛ ሰው ቤት ላለመሄድ ሲከራከር እንመለከታለን። ወገኖቼ እግዚአብሔር የሰጠን ወደ ሌላው ሄደን ወደ ሌላው ለማሾለክ የሰጠንን በረከት ለማሾለክ የሰጠንን እግዚአብሔር ሳይሰፍር የሰጠንን መንፈስ ለሌሎች ልናገለግልበት ነው። ሳይሰፍር የሰጠንን ማንኛውም ቁሳቁስ ለሌሎች ለመባረክ ነው። ዛሬ ገንዘባችንን የራሳችን ነው ወይስ የእግዚአብሔር ነው ብለን ነው የምናስበው? የእግዚአብሔር ከሆነስ ምን ያህል ቸርነት እያረግንበት ነው? ዛሬ ጉልበታችን፣ ኃይላችን፣ አቅማችን በምን ያህል ጉልበት ለሌላቸው ጉልበት ሆኗል? በምን ያህል አቅም ለጎደላቸው ብርታት ላጠራቸው የኛ ጉልበት ለነሱ ጉልበት ሆኗል? ዛሬ ጊዜያችን ምን ያህሉን መስዋዕት አርገናል? ለእግዚአብሔር ሥራ መስዋዕት አርገናል? ለወገኖቻችን መስዋዕት አርገናል? ምን ያህል ቮለንቲር አርገናል? ወገኖቼ እግዚአብሔር የመጨረሻውን ስጦታ በዚህ ካይንድነስ አለ የተባለውን የመጨረሻው ልጁን ኢየሱስ ክርስቶስን ሰጥቶ ቸርነቱን አሳይቶናል። እኛ ደግሞ ተጠርተን በምድር ላይ ያለን ዛሬም የክርስቶስን መንግስት ወክለን አምባሳደሮች የተባለን
ገንዘባችን ለኪንግደሙ፣ ጉልበታችን ለኪንግደሙ፣ ጊዜያችን ለኪንግደሙ መፍሰስ አለበት። ቸርነት በፍቅር በስራ የሚገለጽ ባህሪ ነው። ይህ ባህሪ በሁላችንም ላይ እግዚአብሔር ያልብስን። እግዚአብሔር እጆቻችንን ይክፈት። እግዚአብሔር ልቦቻችንን ይክፈት። ጉልበታችንን እግሮቻችንን ያስኪድልን። ጊዜያችንን ያስዋጀን። ክብር ሁሉ ለአምላካችን ይሁን። እንጸልይ። እግዚአብሔር አምላካችን ሆይ እጅግ አርገን እናመሰግንሃለን። አባት ሆይ ቃል ስለመጣልን ስለተናገርከን ምክርን ስለመከርከን አባት ሆይ እንባርካለን። አሁንም እግዚአብሔር አባት ሆይ በዚህ ቃል መኖር እንድንችል አቅም እንድትሆነን ጸጋ እንዲበዛልን እንድታግዘን ራሳችንን በፊት እንጥላለን። አባት ሆይ እኔን አግዘኝ፣ ወገኖቼን አግዛቸው። አባት ሆይ በተሰጠን ፍሬ አፍርተን እግዚአብሔር ሆይ በፊት ስንቀርብ ጌታ ሆይ ከፍሬ ጋር እንድንሆን እንዳናፍር የዘላለም አባት እግዚአብሔር ሆይ የተሰጠውን መክሊት እንደቀበረው እንዳንሆን የዘላለም አባት እግዚአብሔር ሆይ ዕለት ዕለት መንፈስ ቅዱስ እንዲያስታውሰን ልበሱት ያልከንን እግዚአብሔር ሆይ ይህንን ጌታ ሆይ የመንፈስ ቅዱስ ፍሬ ጌታ ሆይ ለብሰን እንድንወጣ ዕለት ዕለት ጌታ ሆይ እንድታድሰን በመንፈስ እንድትቀሰቅሰን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ገንዘባችን፣ ጉልበታችን፣ ጊዜያችን የሰጠህን ሁሉ ነገር ጌታ ሆይ ለክብርህ እንዲውል ለሰዎች መጠቀሚያ እንዲሆን የመንግስት መስፊያ ምክንያት እንዲሆን የዘላለም አባት እግዚአብሔር ሆይ አጥብቀን ያዝነውን እግዚአብሔር ሆይ ካንተ የከለከልነውን ሁሉ እንድንለቅልህ ዘላለም አባት እግዚአብሔር ሆይ ታስችለን ዘንድ እንጸልያለን። ቅዱስ መንፈስ ስለሚያግዘን አመሰግናለሁ። አባት ሆይ ጴጥሮስን እንደረዳው እንቢ ብሎ አልሄድም ባለ ጊዜ ሶስት ጊዜ ጌታ ሆይ መንፈስ እንደ ቀሰቀሰው እንደ ተናገረው በመጨረሻም እሺ ብሎ በራሱ ዙሪያ የሰራውን አጥር አፍርሶ በስርዓት ዙሪያ የሰራውን አጥር አፍርሶ ያንተን ቃል ታዞ በሄደ ጊዜ በቀርኔሌዎስ ቤት ጌታ ሆይ መንፈስህ እንደተንቀሳቀሰ መንፈስህም እንደወረደባቸው የዘላለም አባት እግዚአብሔር ሆይ እኛም ታዘን እግዚአብሔር ሆይ በዙሪያችን የሰራነውን የራሳችንን ግርግዳ አፍርሰን ጌታ ሆይ መንፈስህን ታዘን ጌታ ሆይ መሄድ ወዳለብን መድረስ ወዳለብን እግዚአብሔር ሆይ በቸርነት መዘርጋት ወዳለብን እንድንዘረጋ መንፈስህም ጌታ ሆይ መስራት ያለበትን እንዲሰራ እንዳንከለክለው ጴጥሮስን ይረዳ አምላክ እኛንም እንድትረዳን በኢየሱስ ስም እንጸልያለን። ቅዱስ ሆይ ለዘላለም ስም የተባረከ ይሁን። ስለ ወገኖቼ ተባረክ። ቀር ጊዜውን ሁሉ ባርክልን። የቀረነውም ዘመን ጌታ ሆይ የምንማረውንም ትምህርት ባርክ። እስከዛሬም ጌታ ሆይ በዚህ ክፍል ውስጥ ያስተማሩትን ባርክ። ጌታ ሆይ የምንገለገለውንም ባርክ። አዘጋጁንም ጌታ ሆይ ገንየን ባርካት። አሁንም በበለጠ ራእይ ጌታ ሆይ ባርካት። ይበልጥ ደግሞ የኋላውን ታይፍቷን ለማያዝ እንድትዘረጋ እግዚአብሔር ሆይ እንደ ባሪያ እንደ ጳውሎስ ታረጋ ዘንድ ዘላለም አባት እግዚአብሔር ሆይ እንጸልያለን። በነገረው ሁሉ በሆነው ነገር ሁሉ ክብር ተጠቅልሎ ለአንተ ይግባ። በሕያው ልጅ በኢየሱስ ክርስቶስ ስም አሜን።